ቪዲዮአችንን ከሰራን በኋላ ወይንም ደግሞ ፎቶዎችን ካቀናበርን በኋላ እንዴት አድርገን የራሳችንን ድምጽ እያወራን ወይንም ደግሞ እየዘፈንን ወይንም ደግሞ የተለያዩ ትምህርታዊ የሆኑ ነገሮችን እየተናገርን ግጥም እያነበብን ሊሆን ይችላል እንዴት አድርገን አንድ ላይ እናቀናብራለን የሱን ቪዲዮ መልስ ይዤላችሁ መጥቻለሁ። ባለፈው ይሄን ጥያቄ ተጠይቄያለሁ። ፎቶዎችን ካስገባን በኋላ እንዴት አድርገን ከታች እያወራን እናስገባለን ድምጽ የሚለው ይሄ እንግዲህ ድምጽ የማስገባቱ ሂደት በኤዲቲንግ በቪዲዮ ኤዲቲንግ ቮይስ ኦቨር ይባላል። ቮይስ ኦቨር ስለዚህ ፎቶዎችን ከሰበሰብን በኋላ ታይም ላይ ወይንም ደግሞ ቪዲዮዎችን ከሰበሰብን በኋላ ከታች የምናወራችን ዜናዎችን ሊሆን ይችላል ትምህርታዊ ቪዲዮዎችንም ሊሆን ይችላል ወሬዎችንም ሊሆን ይችላል የምንፈልጋቸውን ነገሮች የምናወራው ከታችኛው ታይም ላይ ባለው በኤዲቲንግ ቮይስ ኦቨር የሚለውን በመጫን በሱ ነው የምንሰራው ማለት ነው። ዛሬ እንዴት አድርጌ ድምጽ እንደማስገባ አሳያችኋለሁ። ቮይስ ኦቨር ላይ በቮይስ ኦቨር እንዴት ድምጽ እንደማስገባ አሳያችኋለሁ ማለት ነው። ማሳያችሁ ደግሞ በካፕከት ነው። እኔ ካፕከት እንግዲህ ማይ ፌቨራይት አፕ ነው። በየቀኑ የምጠቀመው ካፕከት ነው። ስለዚህ እናንተም ደግሞ እርግጠኛ ነኝ ሁላችሁም ካፕከት ተጠቀማላችሁ ብዬ አስባለሁ። ካፕከት ተጠቃሚም ካልሆናችሁም ግን በማንኛውም ሰዓት ድምጻችን የምናስገባበት የቪዲዮ ኤዲቲንግ እንግዲህ ቱል ቮይስ ኦቨር ይባላል። ስለዚህ ማንኛውም አፕ ላይ ካፕከትን ባትጠቀሙ የተለያዩ ሌላ አፖችን ብትጠቀሙ በቮይስ ኦቨር የምትፈልጉትን ነገር በማውራት ማስገባት ትችላላችሁ ማለት ነው። ይሄ ለቲክቶክ ቪዲዮ ይሆናል፣ ለዩቲዩብ ቪዲዮ ይሆናል፣ ለማንኛውም ቪዲዮዎች ይሆናል ማለት ነው። ፎቶዎችን ማስገባታችሁ ከፎቶአችሁ በኋላ ማውራት ግጥም ማስገባት የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ወደ ካፕከት እሺ፣ አሁን ወደ ካፕከት ሄደናል። ካፕከት ላይ ነው ያለሁት። ይሄ እንግዲህ አሁን እየሰራሁት የነበረው ቪዲዮ ላይ ነው። እዚሁ ላይ ነው ማሳያችሁ ከታች እንዳይታ አድርጌ ቮይስ ኦቨር እንደማስገባ ማለት ነው። እዚህ ጋር እንደምታዩት ታይም ላይናችን ላይ ወደታች ዝቅ ስንል የኤዲቲንግ የምናደርግባቸው እንዳሉ ቱሎች አሉ ማለት ከነዛ ውስጥ አንዱ የመጀመሪያው እዚህ ጋር እንደዚህ አንድ ጊዜ ስንጫነው ኤዲት ይላል አይደለ? ኤዲትን አንድ ክሊክ ስናደርገው ይሄንን ያመጣልናል። ከዛ ስክሮል ወደ ጎን እናደርገዋለን። እዚህ ጋር ብዙ ማስተካከያዎች አሉ የምንፈልገው ሌላ ጊዜ ኤዲት ስናደርግ እያንዳንዳቸውን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ለዛሬ ግን እኔ አውዲዮ የሚላል አይደለ? እሱን ነው አንድ ጊዜ የሚጫነው። እሱን ስንጫነው የሳውንድ እንትኖችን ያመጣልናል፣ ሲስተሞችን ያመጣልናል ማለት ነው። ስለዚህ እዚህ ጋር ሳውንድ የምናስገባበትን ሌላ ሙዚቃ ባክግራውንድ ሙዚቃ የምናስገባበትን ሳውንድ የሚለውን ያመጣልናል። ከሱ ቀጥሎ ባክግራውንድ ሚውዚክ የሚላለ እሱም እንደዛው። ከዛ በኋላ ደግሞ ኮፒራይት ያስገባነው ሙዚቃ ኮፒራይት መሆኑንና አለመሆኑን የምናይበት ቼክ የምናደርግበት እሱ ኮፒራይት አለ። እዚህ ጋር ደግሞ ሳውንድ ኢፌክት አለ። ሳውንድ ኢፌክት ድምጽ ላይ ደግሞ ምን ያስገባነው ድምጽ ላይ ኢፌክት ማስገባት ምንፈልግ ከሆነ እሱም ከታች አለ። ከዛ ኤክስትራክት የሚላለ ቪዲዮአችንና ሙዚቃውን ከቪዲዮ ላይ ኤክስትራክት አድርገን ድምጹን ሳውንድ ማውጣት የምንፈልግ ከሆነ እሱም አለ። በመጨረሻ ላይ የምናገኘው ቮይስ ኦቨር የሚል ነው። እኛ ዛሬ ቮይስ ኦቨር ስለሆነ ማድረግ የፈለግነው እንዴት ነው የምናደርገው? አንድ ጊዜ ቮይስ ኦቨርን እዚሽ ጋር መጨረሻ ላይ ያለችዋን ካፕከት ላይ ከሆናችሁ መጨረሻ ላይ ነው የምታገኙት። አንድ ጊዜ ክሊክ እናደርገዋለን ማለት ነው። አንድ ጊዜ ስንከፍተው እንደዚህ የማይክሮፎን በትን ያመጣልናል። እሱን አንድ ጊዜ ሆልድ አድርገን ሪከርድ ለማድረግ ተች ማድረግ አለብን ማለት ነው። ፕሬስ ማድረግ አለብን። አንድ ጊዜ ቶፕ እንደዚህ እንጫነዋለን። ስንጫነው 3 ብሎ ይጀምራል። እንግዲህ አሁን እያያችሁኝ እንዳለው ቮይስ ኦቨር እያስገባ ነው። ቮይስ ኦቨር ማስገባው እንደዚህ ነው። ማይክሮፎን ካለን መጠቀም እንችላለን። ያለ ማይክሮፎንም እንደዚህ ድምጻችን ማስገባት እንችላለን ማለት ነው። ከታች ታይም ላይ የምታዩት የሳውንድ ምልክቱ ቮይስ ኦቨር ድምጼን እያስገባልኝ ነው ማለት ነው። ቮይስ ኦቨር ለማድረግ ብዙውን ጊዜ ጫጫታ የሌለበት ባክግራውንድ ኖይዝ የሌለበት ከኋላችን ጫጫታ ሙዚቃ ምናምን የሌለበት ቦታ ቢሆን ይመረጣል። ምክንያቱም ድምጻችን ሪከርድ እንደዚህ በምናደርግበት ሰዓት ያሉ ጫጫታዎች አብሮ ስለሚገቡ ማለት ነው። ስለዚህ እሱን መጠንቀቅ አለብን። በተረፈ እንደዚህ አድርገን ሪከርድ እናደርጋለን። ስንጨርስ አንድ ጊዜ ፕሬስ እናደርጓለን፣ ያቆማል ማለት ነው። ስንጫነው ይቀጥላል ማለት ነው። ስንጨርስ ደግሞ አንድ ጊዜ ስንጫነው ያቆማል ማለት ነው። እንደዚህ አንድ ጊዜ መተን እንስማው እስኪ እንዴት እንደሆነ።
እንዳለው ቮይስ ኦቨር ያስገባ ነው ቮይስ ኦቨር ማስከሽ ሪከርድ ያረኩኝ ማይክሮፎን ካለን መጠቀም እንችላለን ያለ ማይክሮፎን መጨረሻ ላይ እንዴት እንደሆነ ቮይስ ኦቨር ያስገባውትን አሰማችኋለሁ ማለት ነው። ይሄው ነው በጣም ቀላል ነው። እንግዲህ ጠየቃችሁኝ ሰዎች ይሄን ይመስላል። እርግጠኛ ነኝ እንደምትወዱት። ካልገባችሁና ደግሞ ተጨማሪ ደግሞ ማወቅ የምትፈልጉት ነገር ካለ ነገሩኝ ይሰራላችኋለሁ ማለት። ሌላም ደግሞ በቮይስ ኦቨር የሚያስገቡት ላልቅ በስቱዲዮዎች በዘፋኞች ምናምንም ደግሞ እንዴት እንደሚያስገቡ የነሱም ደግሞ ሌላ ሲስተም አለው። ያው ቮይስ ኦቨር እንዴት እንደሚያስገቡ እሱን ላይ ያው ተመሳሳይነት አለው፣ ብዙም ርቀት የለውም። ለዛ ነው እሱን ያልነገርኳችሁ። እሺ ተመልካቾቼ ዛሬ እንግዲህ ስለ ቮይስ ኦቨር ያመጣውላችሁ ቪዲዮ ይሄን ይመስላል። እርግጠኛ ነኝ እንደሚጠቅማችሁ። ከጠቀማችሁ እንግዲህ በላይክ እና በኮመንት አሳውቁኝ። በሚቀጥለው ደግሞ የምትጠይቁኝ ጥያቄ ካለ ከታች ጻፉልኝ። እንሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ ንገሩኝ ማለት ነው። በተለይ ደግሞ ይሄ ቻናል በኤዲቲንግ ዙሪያ ላይ ያተኮረ ስለሆነ በኤዲቲንግ ዙሪያ ያላችሁን ጥያቄ ብትጠይቁኝ መልስላችኋለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ ባይ። Thank you for watching.